ቅያሜው ይቅርና አምላኩ ታረቀን። አንተ ስለራቀን ሞት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመንም አላመንም 2014 የምናጅደው በ2013 የዘራነው ነው። ይልቅ 2015 እንዳይበላሽና የበለጠ መልካም እንዲሆን በ2014 የተሻለ ነገር መስራት ያስፈልጋል። 2014 ለኢትዮጵያ የምጥ ዓመት ይመስላል። ያደግ ህዝብ ተራበ፣ ለዛውም በሰው ሰራሽ ረሃብ። ሰው በልቶ የሚጠግብ የማይመስለው ግራ አገሩ ሰው አክባሪው አገር ወዳዱ ፍቅር መገለጫው የዋህ ህዝብ ተራበ። ለሰው ያጎረሰ እጁ ለልጆቹ አጠረ። ጠኔ አይኑ እያየ ልጆቹን ቀማው። አፈርሶን ለፈጣሪ ብለ አረ በግሸኗ ብሎ ያኔ እንዳላጎረሰ ዛሬ ከማጀቱ ሜዳ ወጣና በሰው አውሬ ተበላ። አልጋ ለቆ ግገን ላይ እያደረ እንዳልተቀበለ እንኳን ለሱ ለፍየሎቹም አልሳሱ። እንደ ወጉ ሳያርዷት ከነ ነፍሱ አግሯን ዘንጥለው በሏት። ውድ የጊዜ ቲዩብ ቤተሰቦች ሁላችንም እናልቅስ። አስከፊው ረሃብ ሀገራችን ላይ ዳግም ሊከሰት ነውና የአባቶችን መልእክት በ2014 መፈጸሙ አይቀርም። ከሚጠፉት አታድርገን፣ ለሞቱት ነፍሳቸውን ማረልን እያልን እንጸልይ። ይህ ወቅት ጊዜ ያለፈልኝ እንደሆን ስንቱን ይቅር ብዬ የታረቀው ይሁን። ረሃብ ስንት ቀን ይፈጃል፣ ከረሃብ ሰይፍ ይሻላል የሚል ያበው ብሂል ቢኖርም አሁን ሁለቱም እሳቶች ወገናችንን እየፈጁ ነው። ከጦርነት እሳት ያመለጠውን የረሃብ እሳት ይቀበለዋል። ረሃብን በምን ቃል እንግለጸው? በዚህ ደቂቃ ውስጥ እኔን እያቀረብኩኝ እናንተ እየሰማችሁ በረሃብ አለንጋ ክፉኛ ተገርፎ እያሸለበ ያለ ብዙ ወገን አለ። ስንፍና ሳይጫነው ከአፈር እየታገለ ልጆቹን ሲያሳድግ ኖሮ ድንገት ጦርነት አፈናቅሎት ለልመና የተዳረገ ረሃብ ልጆቹን ሲነጥቀው ቆሞ የሚያይ ወገን በሰሜን ኢትዮጵያ እጅግ ብዙ ነው። በፖለቲካ ድንበር የተለያየው ምኑንም የማያውቀው መከረኛ ህዝብ አሁን በረሃብ ግን አንድ ሆኗል። በግራና ቀኝ በኢንተርኔት ተሰልፎ የሚሰዳደበው የሩቅ ጦረኛ ቁርሱን ምሳውን እራቱን ጥርግ አድርጎ በልቶ ነው። መሬት ላይ ግን መከረኛው ህዝባችን አንድ ላይ እየተራበ ነው። ረሃብን ለመግለጽ ምን ቃል አለ? በያለንበት ለምግብ በተቀመጠን ጊዜ ያንዳንዱ ጉርሻ የሆነን ሰው እድሜ ሊያራዝም ይችል እንደነበር እናስብ። ጠጥተን የምንታጠብበት ውሃቱ በዚህች ቅጽበት የሚያሸልብ ወገናችንን አንርሳ። ደግመን እንላለን፣ ጦርነት ክፉ ነው፣ ረሃብ ደግሞ ከዚህ ባሰ ነው። አገራችንም ከሁለቱ ረፍት ትፈልጋለች። እስከዚያው ግን ለወገኖቻችን በየአቅጣጫው እንረባረብ። ቀና ብዬ ባየው ሰማዩ ቀለለኝ፣ እግዜሩን ሰፈራ ወሰዱት መሰለኝ። ይህ ስነ ቃል የተነገረው በ1977 ዓ.ም ወሎስ በተከሰተው ረሃብ ወቅት ነው። በዚህም ረሃብ የተነሳ መንግሥት አለው በሚያሰይ ልክ ዓለም ገመናችንን ተቀባበለው። እንደ ሀገር አፈርን፣ ተሸማቀቅን፣ አንገታችንንም ደፋን። ይህንንም ወቅት ባለቅኔው አያሙሌ እውነት ከመንበር የለህማ በማለት ወቅቱን በብዕሩ አጭቶታል። ከዚህም ወቅት በፊት በንጉሱ ዘመን በ1966 ዓ.ም በራሱ በወቅቱ በነበረው መንግሥት ኦርኬስትሬትድ በተደረገ የወሎ ረሃብ የብዙ ሰዎችን ሕይወት የቀጠፈ እንደነበር በወቅቱ የረሃቡን ሁኔታ ለማጥናትና እርዳታ ለማሰባሰብ ወደ ስፍራው አቅንተው እንደነበር ፕሮፌሰር መስፍን ወልደ ማርያም በአንደኛው መጽሐፋቸው አውግተውናል። በ1966 ወቅት በተከሰተው ረሃብ የወሎ ሕዝብ የሚላስ የሚቀመስ አጥቶ ያሳደገውን በሬውን እንኳን አርጄ አልበላም ያለ ህዝብ ሆኖ ሳለ ንጉሥ ግን ለውሻቸው ልደት ከእንግሊዝ አገር ኬክ እንዳስመጡ በታሪክ ሰምተን ያፈርንበትም ጭምር ነው። በደርግ ዘመን በወሎና በትግራይ አካባቢዎች በተደጋጋሚ ይከሰቱ የነበሩትን ረሃብና ድርቆች በወቅቱ የነበረው መንግሥት እንደ እርግማን እየቆጠረ በየአደባባዩ ሲሳለቅ እንደነበር ዛሬም ድረስ ተቀምጦ ያሉ መረጃዎች ይመሰክራሉ። ከታሪክ አንማርም እንጂ እነዚህ ሁለት ዘመን የሰሜኑ ክፍል የረሃብ ታሪኮችና የመንግሥታት ቅጥ ያጣ ቸልተኝነት ምን አይነት መዘዝ ይዞ እንደመጣ ታሪክ ያስረዳናል። ዛሬም በወሎና አጎራባች የሰሜኑ ክፍል የተከሰተውን ረሃብና መፈናቀል መንግሥት እያየበትና እየሄደበት ያለው አካሄድ ከታሪክ የተማረባቸው አይመስልም። ለጉዳዩ እልባት ከመስጠት ይልቅ መንግሥት ከግለሰቦች ጋር በሚባል ደረጃ አንካ ሰላንታ ውስጥ ገብቶ እንመለከታለን። በተለይም የወሎ አትሮሳይት ባለበት ሀገር ውስጥ ገዢው መንግሥት በየሶስት ቀኑ በሚያስብል ሁኔታ ሰልፍና አጀባ ሲያደርግ
መልከቴ ጤና ነው ወይ የሚያስብል ነው። ወሎ በኢትዮጵያዊነቱ ላፍታም ያህል እንደማይደራደር ስለሚታወቅ የመጣው መንግስት ሁሉ የፖለቲካ ማትረፊያ ሊያደርገው ሲጋጋጥ መመልከት ይሄ መጀመሪያ አይደለም። ምንም እንኳን ያሁኑ አይናችሁን ጨፍናችሁ ላሙኛችሁ አይነት ቢሆንም አንድ ነገር ግን መረሳት የለበትም። ወሎ በኢትዮጵያ ስርዓተ መንግስት ምስረታ ላይ ያለውን እና የነበረውን ያንጋሽና ሻሪነት የላቀና የረቀቀ ሚና ያውቁ ዘንድ በታሪክ አጋጣሚ ሀገር እየመሩ ያሉ አካላት የታሪክ አማካሪዎቻቸውን ያውቁት ከሆነ ይጠይቋቸው። ያም ማለይ ዛሬ ወሎና አጎራባች ህዝቦች በረሃብ ጠኔ ላይ ናቸው። ያፈርሶን ብሉልኝ ጠጡልኝ የሚለው ባተሌ ወገን ተርቦ ከቤት ወጥቶ እንደዋዛ ሜዳ ላይ ወድቋል። የህዝብ እጅግ አስቸኳይ እርዳታ እናገዛ ይሻል። ትላንት በትግራይ አደይ ስትራብና ስትጠማ በሰባይነት ለምን እናቶችና ህፃናት ይራባሉ ብለን ጠይቀናል። ዛሬም ከማጀቱ ለኔ ቅርብኝ ይያለ ጥሩ ጥሩን ለከተመው በማለት ያበላ ያጠጣ ያሳደገን ወገን ሲራብ ለምን ወገኔ ተራበ ብለን እንጠይቃለን። ምክንያቱም እንኳንስ በአገራችን ኢትዮጵያ ውስጥ ያሉ ወገናችን ቀርቶ ማንኛውም የሰው ልጅ ሁሉ ወገናችን ነው። ሀዘኑም ሆነ ደስታውም ይመለከተናል። ሰውነት ይበልጣል፣ ሰባዊነት ይቀድማል። ተመረ እንደሆነ ምረር እንደቅል ባለመምረሩ ነው ዱባ የሚቀቀል እንዳለው የአገራችን ሰው የወሎ ህዝብ ማንም በመጣ በሄደ ቁጥር እንደ ችግር ገፈት ቀማሽ መሆን የለበትም። ሁሉም በአቅሙ የተፈናቀሉትን ይረዳ ዘንድ እንጠይቃለን። መንግስት ኃላፊነቱን ይወጣ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ረሃብ የሚለውን ቃል ስንሰማ ከብዙ ሁኔታዎች ጋር ልናያይዘው እንችላለን። የተለያዩ አገራት ህዝቦችም ስለ ረሃብ አንድ አይነት አመለካከትና ትርጉም አይኖራቸውም። ከተሜዎችና ገጠሬዎችም እንዲሁ። ህፃን ይርቧል፣ ያለቅሳል፣ ሲያለቅስ ይሰጠዋል፣ ዝም ይላል። አዋቂም ባያለቅስም በተወሰነ ጊዜ ምግቡን ካላገኘ ይራባል። ነገር ግን ከድርቅ ጋር የተያዘው ረሃብ ከተራው ረሃብ ይለያል። በድርቅ ምክንያት የሚመጣው ረሃብ በአንድ ጊዜ ብዙ ሰዎችን ያስርባል። ቁርስ እየቀረበ ምሳና በራት መዋል፣ ቀጥሎም ቁርስና ምሳ ወይንም እራት እየቀረበ አንድ ምግብ መዋል የአንድ ዕለት የምግብ መጠን እየቀነሰ መሄድና መታጣትን ያስከትላል። ለአንድ የአገራችን ገበሬ ረሃብ ማለት ዝናብ ባለመጣሉ ምክንያት መሬት የዘሩባትን ሳታበቅል ስትቀር፣ በዚህም ሳቢያ በረኝነት የተሰማሩ ልጆች በፀሐይ ሐሩር የተቆላውን ከታረሰው ማሳ እየለቀሙ ሲበሉ፣ ወንዞችና ምንጮች የተደፉ በኋቃ ወይንም ሊጥ የፈሰሰባቸው መስለው ሲደርቁ፣ በጥልቀት ቢቆፈሩ እንኳን እንጥፍጣፊ ሲታጣባቸው፣ ላሞች በጎችና ፍየሎች ወተትም ስጋም ቆዳም የማይገኝባቸው ሲሆኑ፣ አስቀድመው ግልገሎቻቸው በኋላም ራሳቸው ማለቅ ሲጀምሩ፣ ትንሽ አቅም የነበራቸው የመጨረሻዎቹ እንስሳት በየበረታቸው ውስጥ አረሞት ይዟቸው እየተንፈራፈሩ ሲሞቱ፣ በዚህም ምክንያት በቅድሚያ ከቤተሰብ ደካሞችና በሽተኞች በያሉበት ሲሞቱና በአንድ መንደር ውስጥ በቀን ከአምስት እስከ ስድስት ጊዜ በላይ አቃብሩኝ ልፈፋ ወይንም ጥሪ መሰማት ሲጀምር፣ ከዚያም ጠንካሮቹ እየደከሙ ወደማይቀረው የዘላለም ቤታቸው ሲጓዙና ቀባሪ አጥተው በየቤት ሲቀሩ፣ ቀዮንና አካባቢውን ትቶ ህዝብ መሰደድ ሲጀምር፣ ያኔ ረሃብ መጥቷል። በ1950 አካባቢ የዋግምራ ዞን ረሃብ ይከሰታል። የሚሸጥና የሚለወጥ እህል ይጠፋል። ገበሬ ለራሱም ስላልነበረው ማምጣት አይችልም። ከትግራይና ከበለሳ እንዳይበደር እዛም ድርቅ ሆነ። ትንንሽና ትልልቅ ወንዞችም ደረቁ። የተዘራው የጓሮ በቆሎ አተርና ባቄላ በቅሎ ቀረ። ዱባ አላፈራም አለ። በሐምሌና በነሐሴ በቅሎ የነበሩ ቅጠላ ቅጠሎች ከመሬት ብቅ እንዳሉ ቀሩ። ፍየሎች በአጭር ጊዜ ውስጥ እከክ ጨረሳቸው። ሰው እንኳን ሊበላቸው በማያስችል ፍጥነት አለቁ። ትንሽ ለምልሞ የታየው ዱባም ቢሆን አላፈራ አለ። ያፈራውም አልፋፋ አለ። እና ምን ይደረግ? ለጊዜው በቤታቸው የተገኘው ጥፍጥሬ ነበር። ጥፍጥሬውን እየቀጠቀጡ ከውስጡ ያለውን ነገር እያበሰሉ በሙቅ መልክ መጠጣት፣ እሱም ለራት ብቻ ነበር የሚገኘው። ዱባ ከብርቱካን መጠን በላይ ሊጨምር ባለመቻሉ የተቀቀለ መብላት ተጀመረ። ሌላ ጥሬ ወዳለበት አካባቢ ተኪዶ እንዳይገዛ የሸማኔውን፣ የልብስ ሰፊውን፣ የአንጥረኛውን፣ የማረሻ ሰሪውን፣ የቅመማ ቅመም ነጋዴውን ምርት የሚገዛው ገበሬ ተርቦ ስለነበር ገንዘብ የለም። ስለዚህ እልቂት ሆነ። አንገታችንና ከአንገታችን በታች ያለው አካል እንደ ሸንበቆ እየቀጠነ መጣ። ጎላ ብሎ የሚታየው ጭንቅላታችን ሆነ። ረሃብ ግን በዚያ ጊዜ ተጀምሮ በዚያው አላበቃም። ዛሬም ማስጨነቁን ቀጥሏል።
ሁላችንም እግዚኦን በልና አቤቱ ህዝብን አድነርስንም ባርክ እንበል። ለመቤታችንም የአስራት አገርሽን ኢትዮጵያን አስቢያት እንበል። እንደሚታወቀው ጊዜው በድሎት የምናሳልፍበት ወቅት አይደለም፣ የምንንበረከክበት ነው እንጂ። አሁን ያሳለፍነው አዲስ ዓመት ለብዙዎች አሮጌ ሆኖ ነው ያለፈው። በአውደ ዓመቱ ተታለን ሰዎች ሆይ፣ ለአንድ አፍታም ቢሆን ጸሎታችን አይቁም። በተማጽኖ ልብ ሰዎች ሆይ ሰው እንሁን። ምክንያቱም በቤታችን በዓል ስናከብር ከቤታቸው ተፈናቅለው በዓል ያላከበሩትን እናስብ። ዘመድ አዝማት ተሰባስበው የበዓል መዝሙር ስንሰማ በበዓሉ የጥይት ድምፅ እየሰሙ በሕይወትና በሞት መካከል ያሉትን አንርሳ። በበዓል ቤተ ክርስቲያን ሄደን ቅዳሴ ስናስቀድስ ቤተ ክርስቲያናቸው ተቃጥሎ ማስቀደሽ ያጡትን እናስብ። በበዓል ዘመድ ጥየቃ ስንሄድ ዘመዶቻቸውን በሞት ተነጥቀው ድንኳን ውስጥ የሚያዝኑትን አንርሳ። በበዓል ዶሮን፣ ቁርጡን፣ ጥብሱን፣ ክትፎን እያቀያየርን ስንበላ ለሕፃናት ልጆቻቸው ሳይቀር የሚያጎርሱት አጥተው በረሃብ የሚሰቃዩትን እናስባቸው። በበዓል ውስኪውን፣ ወይኑን፣ ጠጁን፣ ጠላውን፣ አረቄውን፣ ቢራውን፣ ለስላሳውን እያማረጥን ስንጠጣ በየበረሃው ወድቀው በውሃ ጥም የሚቃጠሉትን አንዘንጋ። በሞዝቦል ዳልጋ ላይ ስንተኛ ድንጋይ ተንተርሰው በረሃ ላይ ወድቀው የቀኑ ዋይ የሌሊቱ ቁር የሚፈራረቅባቸውን አንዘንጋ። በበዓል የተለያዩ ቻናሎችን እያቀያየርን መዝናኛዎችን ስናይ ድንገት መብራት ከጠፋ ይከፋናል። ነገር ግን ሁል ጊዜ እስር ቤት በመጠለያ ያሉትን እናስባቸው። የተለያየ ብርድ ልብስ ለብሰን ስንተኛ ልብሳቸው ከገላቸው ላይ ያለቀባቸውን ሰዎች እናስባቸው። በበዓል ቀን በደስታ ስንጫወት በህመም ምክንያት የሚሰቃዩትን አንርሳ። ሰዎች ሆይ ሰው እንሁን። ሰው መሆን ማለት የሌላውን ቁስል መቁሰል፣ የሌላውን ረሃብ መራብ፣ የሌላውን ጥም መጠማት፣ የሌላውን ሐዘን ማዘን፣ ሰው መሆን ስለ ሰው መኖር ነው። ውዴ ጊዜ ቲዩብ ቤተሰቦች፣ መረጃዎች እንደሚያሳዩት ከሆነ ሰሜን ወሎ ጫካ ውስጥ ከ700 በላይ እናቶች ዛፍ ስር ወልደው ተቀምጠዋል። ልብ በሉ፣ እናትነትና ሴትነትን ሆነው ጫካ ውስጥ ዛፍ ስር ወልዶ መተኛት፣ በብርድ ፀሐይ መቀቀል፣ ለሕፃኑ ልጅ ወተት ማጥባት፣ እናት የምትቀምሰው የምትልሰው የምትለብሰው ምንም ነገር የላትም። ይህም ብቻ አይደለም፣ በእነዚህ እናቶች ላይ የመድፍና የድሽቃ ፉጨት አያባራም። ኑሮን በምን አይነት ስቃይ ውስጥ እየኖሯት እንደሆነ መገመት አያቅትም። በሌሎች አጀንዳዎች ተወጥረን ክቡር የሆነውን የሰው ልጅ ነፍስና ስጋኛ እያለን በረሃብና በትራኮማ በሽታ ተሰቃይቶ መሞት የለበትም። መተባበር መተዛዘን ካልቻልን ለነገ ትውልድ ንባብ የሚሆን የረሃብ ታሪክ ጽፈን ማስቀመጣችን ነው። አንድ ታሪክ ወደ እናንተ እናድርስ። ይህ ታሪክ የተፈጠረው ጊዜውን በእርግጠኝነት መጥቀስ ባንችልም ከደሴ በተወሰነ ርቀት ላይ በምትገኝ ሐይቅ በተባለች አነስተኛ ከተማ ነው። ከዚህ ከተማ ወጣ ብላ በምትገኝ አንዲት የገጠር ቀበሌ ውስጥ ያሉ የክርስትና እምነት ተከታዮች ቁጥር ከዘመናት ቅብብሎች በኋላ በሞትና ተያያዥ ምክንያቶች ሳቢያ እየተመናመነ ይመጣል። የዚህም ውጤት እዚያ የምትገኝን ቤተ ክርስቲያን ያለ ምዕመን ባዶ አስቀራት። ይህን ጉዳይ በሌላው እምነት ተከታዮች በቀላሉ ቸል ተብሎ አልታለፈም። የአካባቢው ሽማግሌዎች መላ ዘየዱ። ቀላል መፍትሄ አልነበረም የሰነዘሩት። በዚህ አካባቢ ያሉት የሌላ እምነት ተከታይ ወላጆች የመጨረሻ ልጆቻቸውን በፍቃደኝነት ለዚያች ቤተ ክርስቲያን አሳልፈው ሰጡ። አንድ ትውልድን ሌላ ማንነት ሰጡት፣ ያውም የሚያብራክ ልጅ። የሰውነትን ምንነት በግብራቸው በአገራችን የታሪክ ጀርባ ላይ ነቅሰው አስቀመጡ። እንዳለመታደል ሆኖ አሁን ላይ ትኩረት የተሰጠው የታሪክ ክፍል ለመሆን አልበቃም። የወሎ ሰው አሪቡ ሲል ፈገግታውን ቤቱንና ምግቡን ብቻ አይደለም እራሱንም ጭምር ነው። እጅግ ሲበዛ አገራገርነቱን ማንም ያውቀዋል። ልብ ከሚያሞቅ ፈገግታው ጋር ፍቅር አይሰስትብም። እንግዲህ ይህ ሲያበላና ሲያጠጣ ሲስቅ፣ እንግዳ ሲቀበል ከምንም በፊት ሰው መሆንን ሲያስቀድም የኖረ ሕዝብ ነው። አሁን በመከራ በትር የሚገረፈው ደግሞ መስጠትን አብዝቶ የለመደች አሁን ለመለመን ይለግማል። ሲያጎርስ የኖረ መዳፍ ከሰው ማዕድ ላይ ለመዘርጋት ይሸማቀቃል። ስለዚህ ያለው እንበላቸው፣ በሰፈራችሁት ቁና ይሰፈርላችኋል ይላልና በቻልነው መጠን መከራቸውን እንቅረፍላቸው። ድሮ በሰገሌ ጦርነት ማግስት አንዲት አልቃሽ እንዲህ ብላ አንጎራጉራ ነበር። ራሴን ወገቤን ብሎ ሳይናገር ሞቶ ተቀበረ ወሎን ያህል አገር። በአገራችን ባህል የቸገረው ባለ አገር ቸገረኝ ብሎ ለመናገር ያቅማማል። አንዳንዴ መብቱን መጠየቅ እንኳን ተቸግሮ ማስቸገር ይመስለዋል። ተጋብዞ ብላ ተብሎ ተደጋጋሚ ጉትጎታ ካልቀረበለት በቀር አይበላም። ሞት አፋፍ ላይ ካልደረሰ በቀር እርዳታ ፍለጋም አይወጣም።
ከሌላው ሀገር ህዝብ ጠባይ ጋር ስናወዳደረው ለዩነቱ የትና የት ነው? ባብታም ሀገር በዳቦ ዋጋ ላይ ሸረፍራፊ ሳንቲም ሲጨመር ህዝብ ተጠራርቶ ወጥቶ የገዛ ከተማውን ለማውደም እንደሚቃጣ እናውቃለን። የተቸገረው ግን እርዳኝ እስኪል ድረስ ሳይጠብቁ መርዳት ይቺን መልእክት የሚያደምጥ ሰው የዜግነት ግዴታ ነው። በመጨረሻም እንግዲህ ውዴ ግዜቲው ቤተሰቦች ከዜግነት ግዴታችን ጎን ለጎንም ወደ አምላካችን መጫዋችንን መዘንጋት ይገባም። ሳናቋርጥ እንለምን። እኛና እንኳኳ እርሱ ምሕረቱን ይከፍትልናል፣ ሰላሙን ይሰጠናል፣ ያውም እውነተኛውን ሰላም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አምላኩ ይታረቀን። አንተ ስለራከን ሞት ነው የከበበን።